ሃይማኖቶችን ከሃይማኖቶች ለማቃቃር ሁም ብለው የሚዲያ ዘመቻና የፕሮፓጋንዳ ስራ የሚሰሩትን አካሎች በነቢያችን ዓለይሂ ሰላቱ ወሰላም ጉዳይ ላይ የማንደራደር ስለሆነ ነቢይ ነኝ የመስጊድ ኢማም ነበርኩኝ እያለ የሚያስወራ በቪዲዮ የለቀቀ ፕሮቴስታንት ወገኖቻችን ጋር ለማጋጨት ሙከራ ያደረገ አካል ጉዳዩን ከሙስሊሙ ማህበረሰብ ክፍል በቀረበልን ጥያቄ መሰረት ለህግ ክፍል ተመርቶ ጉዳዩ በህግ እንዲያዝ መመሪያ ተሰጥቶበታል። እኛ ሙስሊሞቹ የማንንም ሃይማኖት ማቋሸሽ፣ ማንንም ማህበረሰብ መንካት፣ ማስቀየም መርሃችንም አይደለም፣ ሃይማኖታችንም አይፈቅድልንም። ሌሎችም ይህንኑ መርህ እንድትከተሉ እያሳሰብን ሀገራችንን የሰላም፣ የደህንነት፣ የብልጽግና፣ የአፍያ፣ የመከባበር ሀገር አላህ ያድርግልን። ያለንበትንም ችግር በረህመቱ አላህ ያንሳልን። እንዋደድ፣ እንከባበር፣ እንተዛዘን፣ አብረን እንኑር፣ ሁሉም ወደ ሐቅ መንገድ ይምጣ፣ መከፋፈል ይቅር በማለት ንግግሬን እቋጫለሁ። أسأل الله جل جلاله أن يوفقنا لما يحبه ويرضاه والسلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم نبياتنا صلى الله عليه وسلم الله ودع عالم سلك لن ለታላቁ አላማ መሆኑ ሁሉም በያለበት ያ ቃል ይረዳል ይታወሳል። ስመጡም ለረህመት ነው፣ ከጨለማ ወደ ብርሃን ያወጣን፣ ከሌሊት ወደ ንጋት ያመጣን፣ ከኢፍትሃዊነት ወደ ፍትሃዊ ያመጣን፣ ከባርነት ወደ ነጻነት ያመጣን፣ ከመጣላት ወደ ፍቅር ያመጣን፣ ከመከፋፈልና ከመለያየት ወደ አንድነት ያመጣን፣ ሰላምን ያወረደ፣ ነጻነትን ያጎናጸፈ፣ ለዓለማት ያከፋፈለ፣ የዓለማት መሪ የሆኑ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ ሰላምና ሰላት ይውረድባቸው። ይሄ ስንል አላህ በቁርአኑ ያዘዘን ስለሆነ ነው። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما إلى الله سبحانه وتعالى. الله سبحانه وتعالى براسه عندهم ملائكوج بتشا يدلم إنيا فطروج بتقل الله نبيات الله صلى الله عليه وسلم صلاتنا سلام مورد جديتانو ግዴታ ነው፣ ትእዛዝ ነው። ትልቅ አጅር የምናገኝበት አንድ ጊዜ ሰላትና ሰላም ስናወርድባቸው 10 የምናገኝበት 2 20 እንዲሁ ያለ እየበዛልን የሚሄድበት አጅሩ በጣም ሰፊ ነውና ሁላችንም ሙስሊሞች የአላህን ትእዛዝና የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ መከተሉ ግድ ይለናል። አጢዑ الله واطيعوا الرسول ብለው አላህ ሱብሃነሁ ወተዓላ ስለሚያዘን ማለት ነው። አላህን እሺ በሉ፣
ነብያችንን ሰለላሁ ዐለይሂ ወሰለም ተከተሉ የሳቸውን ፈለግ ተግብሩ ይላናል አላህ ሱብሃነሁ ወተዓላ። ዛሬም ሆነ ነገም ነጃህና ፈላህ ምን ወጣኛ የነብያችን ሰለላሁ ዐለይሂ ወሰለም ፈለግ سنከተል ብቻ ነው። የነብያችን ፈለግ ምንድነው የምለው በሰፊ ከዑለማዎች መረዳት መስማት ግድላል። ስራቸው ማንበብና ማጥናት ግድላል። የነብያችን ሰለላሁ ዐለይሂ ወሰለም ሲራ ቀርተን አንብበን ሰምተን ተራተን መከተል ግድላል። እንዲሁም የኹላፋ አራሺዲን ሱና መከተል አለይኩም በሱነቲ ወሱነቲ ኹላፋ አራሺዲን አልማህዲይን አዱ عليها بالنواجس ይነን ፈለግ ተከተሉ። በመቀጠልም እንዲሁም የትላልቅ ሰሃቦች እና አቡበከር ዑመር ዑስማን አሊን የመሳሰሉትን ፈለግ ተከተሉ ነው ማለት ነብያችን ሰለላሁ ዐለይሂ ወሰለም። እነሱ የሰሩትን ስራ በተቻለ መጠን መስራት፣ እነሱ ያልሰሩትን ተግባር ስራ ማተው። የነሱን ፈለግ سنከተል ብቻ ነው። ነብያችን ሰለላሁ ዐለይሂ ወሰለም ኩሉ ኡመቲ يدخلون الجنة الا من ابى يلالو ሁሉም ህዝቦች ጀነት ይገባሉ እንብተኞች ስቀሩ ይላሉ። ومن يابى يا رسول الله እንብተኛ ማን ነው ጀነት ላላ መግባት እንብምለው አለ ወይ ይባላሉ። አዎ من اطاعني فقد اطاع الله ومن عصاني دخل النار ላሉ ነብያችን ሰለላሁ ዐለይሂ ወሰለም። وفي روايه فقد ابى ان يالكوتن يتكتل جنه جبال انن بيالني سو جهنم جبال بلوا النبياتين صلى الله عليه وسلم. سلذي يتلاقوا نبياتين محمد صلى الله عليه وسلم تكتايوت الله اندارغان اندوفقان ተጠናክረን እንድንይዝና እንድሁም የነብያችንም ሆነ የዲናችንን ስም የሚያጎድፉትን መከላከልም ከዚሁ አቋያ ነው። ነብያችን የተከበሩ የሁሉም አንቢያዎች መሪ የሆኑ ነብይ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው መውደድ ግድና ግድ ነው፣ ውድ አይደለም። እሳቸው መውደድ ግድ ነው። መውደድ ሲባል ምን አይነት መሐባ እንደሆነ ዑመር ኢብኑ አልኸጣብ ረዲየላሁ ተዓላ አንሁ ምን ያህል ትወደኛለህ ብሎ ስሉት ምን አለ? ነብያችን ሆይ ወዶታለሁ፣ ግን ከራሴ በላይ አልወዶትም አለ። አሃ እንግዳውማ ኢማንህ ጎደሎ ነው አሉት ነብያችን ሰለላሁ ዐለይሂ ወሰለም። እና ከራስህ በላይ እኔ መውደድ አለብህ ነው። ወላሂ ከራሳችን በላይ ነብያችንን እንወዳቸዋለን ሰለላሁ ዐለይሂ ወሰለም። ግን የነብያችን መሐባ ምን ገልጽበት ሰሃቦች በገለጹበት መንገድ ብቻ እና ብቻ መሆን አለበት። ከአቡበከር ላይ በላይ ነብያችንን እንወዳቸውም፣ ከዑመር አልፋሩቅ ላይ በላይ ነብያችን አንወዳቸውም አንቀርባቸውም። እንደዛው እነሱ በወደዱት በአቀፉት መከታ በሆኑለት ነፍሲያቸውን አሳልፎ ለነብያችን ሰለላሁ ዐለይሂ ወሰለም በሰጡበት መንገድ መሐባችን መግለጽ አለብን። قل ان كنتم تحبون الله فاتبعوني يحببكم الله متودون كهنا على الله سبحانه وتعالى انن متودون كهنا قطسا نبياتين فلق تكتلونو قران نو
እነን የምትወዱኝ ከሆነ የነብያችን ፈለግ ተከተሉ ነው። ነብያችን ፈለግ ተከተላችሁ እኔ ወደዳችሁ እኔ ወደዳችሁ ጀነት ገባችሁ። አላህ ይወፍቀንና ኢንሻአላህ በሳቸው ፈለግ سنهد باس اللفنا ومسرات لسلام لفتاوي لمهبراوي لبقو نورو نبياتين صلى الله عليه وسلم تكتو سسارو الناس ياسارو سلنبرا لأن دنت قدما يمسهتو سلهونا نبياتين صلى الله عليه وسلم هلاتينم لأن دنت عندهم የነብያችን ሰለላሁ ዐለይሂ ወሰለም ፈለግ ተከተልን አንድነታችን አጠናክረን ለሀገራችን ሰላምና ሰላም ታመኝተን በሀገራችን ሰላም እንድወርድ እንድሁም ደካማና የተፈናቀሉትን ሌሎችንም ደካማዎች እየረዳን ያገዝናቸው ኢንሻአላሁ ተዓላ ከመንግስታችን ጎን ቆመን ሰላምና ሰላም ስራ ላይ እንድንሰራ በዚህ አጋጣሚ አደራ ይያልኩኝ። አንዳንድ የምንሰማ ያለ አስፈላጊ ንግግሮች ሙስሊም ነበርኩኝ አሁን ጣላሁኝ ብሎ አንዳንድ እዚህ ላይ መናገርም የማይገባ ቆሻሻ ወሬዎች እንሰማለን። ያ ነገር በፍጹም እኛ የተለያዩ ሃይማኖቶች በሀገራችን በሃይማኖቶች የበለጸገችና ተቃቅፎ ተፋቅሮ ተባብሮ ተጋግዞ ከመጀመሪያም ጀምሮ እዚህ የደረሰች ሀገር ስለሆነች በዚሁ መልክ መቀጠል እንድችል ተጠናክሮ መቀጠል እንድችል ሁላችንም የሃይማኖት አባቶች የሃይማኖት መሪዎች የሃይማኖት ተቋማቶች በየአለንበት መቻቻል ብቻ ሳይሆን አብሮ መስራትን አባል ጽገን እንድንሰራና የሁላችንም ስም በማይሆን መልክ የሚያነሳ አካል ካለ ሁላችንም በአንድነት እንድንመክራቸው እንድንመልሳቸው ለማለት አደራ ለማለት ወዳለሁ። በተረፈ በሰፊ በጽሁፉ ስለምቀርብላችሁ እዚቹ ላይ ለማቆም ይገደዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላሂ ራህማኒ ራሂም። እጅግ በጣም ረፍሩ እጅግ በጣም አዛኝ በሆነው በአላህ ስም እጀምራለሁ። ከጠቅላይ ምክር ቤቱ ለኢትዮጵያውያን ሙስሊሞች እንኳን ለ1497ኛው አመት የመውሊድ በዓል አደረሳችሁ ለማለት ፈልጋለሁ። የኢትዮጵያውያን ሙስሊሞችና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ታሪክ በወርቅ ቀለሙ በደማቁ አስፍሮት እንደሚገኘው በውዴታ የተሞላ ጥብቅ ተስስር የሚጀምረው መልእክተኛ ከሆኑበት ጊዜ ብቻ ሳይሆን ከውልደታቸው ከመውሊዳቸው ጀምሮ ነው። እኛ ኢትዮጵያውያን ሙስሊሞች ነቢያችንን ሰለላሁ ዐለይሂ ወሰለም ከእቅፍ እስከ ህልፈታቸው ድረስ ቅርብ እንድንሆን እድሉ የተሰጠን ህዝቦች ነን። የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሀበሻን ከአንቀልባ እስከ ላህድ ዘመናቸው በልዩ ሁኔታ ያውቃት ነበር። በመሆኑም በኢትዮጵያውያን ሙስሊሞች ዘንድ የሚከበረው በልዩ ክብርና ኩራት እንዲሁም የልቅና ስሜት ውስጥ በመሆን ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የዚህ ፍጥረት ሰንሰለት ቁንጮ ወደ ሆነችው ዓለም ዱንያ የመጡት በረቢዑል አወል በዚህኛው ወር ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለመላው ዓለም የተላኩ የአላህ ረህመት መገለጫ በመሆናቸው የዘንድሮ በዋናነት የእሳቸውን ልቅና በሚገልጽ የእዝነቱ ነብይ በሚል መሪ ቃል የሚታወስ ይሆናል። ዛሬ በሀገራችን ኢትዮጵያ በሰሜኑ የሀገራችን ክፍል ዳግም ጦርነት በመቀስቀሱ ምክንያት በርካታ ወገኖቻችን ዓሊሞቻችን ሞተዋል።
መሳጅዶችና ሐሪማዎች እስላማዊ የእውቀት ማዕከላት በገንዘብ ሊተመኑ የማይችሉ ታሪካዊ ቅርሶች ወድመዋል። ሰሞኑን የሰላም ድርድር ሁለቱም ወገኖች ለህዝቡ ሰላቂ ሰላም ሲባል ወደ ስምምነት እንዲመጡ በዚያ አጋጣሚ ጥሪያችንን እናስተላልፋለን። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሁለት ሴት ልጆችን ራሳቸውን እስኪችሉ ድረስ ተንከባክቦ ያሳደጋቸው ሰው እኔና እሱ በቂያማ ቀን በትንሳኤ ቀን ሁለት ጣጦቻቸውን በማቀናኘት እንደዚህ ነን ብለዋል። በሀገራችን ከጊዜያት ወዲህ በሴቶች ላይ እየደረሰ ያለውን ጾታዊ ጥቃት ውግዝ በመሆኑ በዚህ ወንጀል ተሳታፊ የሆኑ አካላት ላይ መንግስት የማያዳግም ፈጣን ህጋዊ እርምጃ እንዲወስድ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ኢትዮጵያውያን ሙስሊሞችን ከመከፋፈያ አጀንዳነት አንድነትን የማጠናከሪያ አጀንዳነት ተሸጋግሯል። በተለያዩ የእስልምና እውቀቶች ላይ የተለያየ ግንዛቤ እና አረዳድ ያላቸው ዓሊሞች የሁላችንም የሆነውን ተቋማችንን በጋራ በመምራት በቁርአንና ሐዲስ ላይ በተመሰረተው ተግባቦት የአንድነታችን ማጠናከሪያ ልዩ እድል እንዲሆን አድርገውታል። በመጨረሻም የተቸገሩ ሙስሊምም ሆኑ ሙስሊም ያልሆኑ ወገኖቻችንን በመርዳት ለታመሙት ዱዓ በማድረግ የነብያዊ ፈለጋቸውን በመከተል እንዲሆን በማሳሰብ ጭምር ነው። መልካም የመውሊድ በዓል እንዲሆን እመኛለሁ። መስከረም 27/2015 ረቢዑል አወል 11444ኛው ዓመተ ሂጅራ አዲስ አበባ። السلام عليكم ورحمة الله وبركاته እንግዲህ ያው መግለጫውን ሁላችሁም ተከታተላችኋል ሰምታችኋል። ነገ ነው ኢንሻአላህ በታላቋ ኖር መስጊድ በአሉ የሚከበረው። ዛሬ አርብ ትልቅ ኮንፈረንስ እዚሁ አዳራሽ ከፍተኛ ምሁሮች በተገኙበት ትልቅ ኮንፈረንስ ይካሄዳል። ነገ ከሁለት ሰዓት ተኩል ጀምሮ በአንዋር መስጊድ ፕሮግራሙ ይከናወናል። በደመቀ ሁኔታ ይከናወናል። ከዛ በኋላ ወሩን ሙሉ የሚከናወኑ የአከባበር መርሃ ግብሮች ተዘጋጅተዋል። የጳውሎስ ሆስፒታል፣ ጥቁር አንበሳ ሆስፒታል፣ አሚን ሆስፒታል እና ኢትዮ ጠቢብ ሆስፒታል ላይ ያሉትን ህሙማን ምክር ቤቱ ይህንን በዓል ምክንያት በማድረግ ከፍተኛ የሃይማኖት አባቶችን ይዞ በክብር የህሙማን መጠየቂያ ፕሮግራምም አዘጋጅቷል። እንደዚሁም በተጨማሪ በአዲስ አበባ ዙሪያ የሚገኙ ማረሚያ ቤቶችንም ለመጎብኘትና የህግ ታራሚዎችን ለመጠየቅ ፕሮግራምም ተይዟል። በሌሎችም መርሃ ግብሮች በደመቀ ሁኔታ እንደሚከበር በጠቅላይ ምክር ቤቱ በኩል ለመላው ሙስሊም ማህበረሰብ ልናሳውቅ እንወዳለን። የዘንድሮው ፕሮግራም የሰላም፣ የረህመት፣ የመተሳሰብ ፕሮግራም እንዲሆን ሁላችሁም የሚመለከታችሁ አካሎች አስተዋጽኦ እንድታደርጉ እናሳስባለን። ይህ ፕሮግራም ዓለም አቀፍ ፕሮግራም ነው። ማንም አካል የነቢያችን ዓለይሂ ሰላቱ ወሰላም መሐባ ላይ የሚደራደር የለም። የነቢያችንን መሐባ በጠቅላይ ምክር ቤቱ ፕሬዚዳንት በተገለጸው መልኩ በቁርአን እና በሐዲስ በሰፊው በተብራራ መልኩ በዛ መልኩ እንግዲህ ሙስሊሙ ማህበረሰብ ነቢያችንን እንዲወድ ወማ አርሰልናከ ኢላ ረህመተን ሊልዓለሚን ለዓለም ህዝብ እዝነት አድርገን እንጂ አላክንህም የሚለውን ቁርአናዊ መልእክት በሁላችንም ልቦና ውስጥ ለማስረጽ እሳቸውን ለማስታወስ አኽላቃቸውን ለመገንዘብ ስነ ምግባራቸውን ለመከታተል በእሳቸው መርህ ለመኖር በእሳቸው መንገድ ለመሞት ሁላችንም ነው ተርቢያ ልንደራረግ ልንተራረም የሚገባው። በዚህ መሰረት ኢንሻአላህ ፕሮግራማችን ይካሄዳል ብለን እናስባለን። የዘንድሮው የመውሊድ ፕሮግራም ላይ የተቸገሩ ሰዎችን በመርዳት የተጣሉ ሰዎችን በማስታረቅ ሀገሪቱን ሰላም በመጠበቅ ነጋዴውም ለሚስኪኑ ማህበረሰብ እገዛ በማድረግ የዋጋ ቅነሳ ፕሮግራም በማዘጋጀት ለሚስኪኑ ማህበረሰብ መድረስ እንዲችል በዚህ አጋጣሚ ጥሪዬን አቀርባለሁ። በጠቅላይ ምክር ቤቱ ስም ኑሮ የተወደደበት
ኢትዮጵያ ሀገራችን እጅግ የተፈተነችበት በርካታ ነገሮች የወረሩብን ወቅት ላይ ነውና ያለነው ከመንግስታችን ጎን በመቆም ህዝባችንን አቅፈን ትንሹ ትልቁን አክብሮ ያለው ለሌለው ረድቶ አግዞ በፍቅር በመሐባ በሶፋ በመተሳሰብ ይህንን በዓል እንዲያሳልፍ በድጋሚ ጥሪያችንን እናስተላልፋለን። ሃይማኖቶችን ከሃይማኖቶች ለማቃቃር ሁም ብለው የሚዲያ ዘመቻና የፕሮፓጋንዳ ስራ የሚሰሩትን አካሎች በነቢያችን አለይሂ ሰላቱ ወሰላም ጉዳይ ላይ የማንደራደር ስለሆነ ነቢይ ነኝ የመስጊድ ኢማም ነበርኩኝ ያለ የሚያስወራ በቪዲዮ የለቀቀ ፕሮቴስታንት ወገኖቻችን ጋር ለማጋጨት ሙከራ ያደረገ አካል ጉዳዩን ከሙስሊሙ ማህበረሰብ ክፍል በቀረበልን ጥያቄ መሰረት ለህግ ክፍል ተመርቶ ጉዳዩ በህግ እንዲያዝ መመሪያ ተሰጥቶበታል። እኛ ሙስሊሞቹ የማንንም ሃይማኖት ማቋሸሽ፣ ማንንም ማህበረሰብ መንካት፣ ማስቀየም መርሃችንም አይደለም፣ ሃይማኖታችንም አይፈቅድልንም። ሌሎችም ይህንኑ መርህ እንድትከተሉ እያሳሰብን ሀገራችንን የሰላም፣ የደህንነት፣ የብልጽግና፣ የአፍያ፣ የመከባበር ሀገር አላህ ያድርግልን። ያለንበትንም ችግር በረህመቱ አላህ ያንሳልን። እንዋደድ፣ እንከባበር፣ እንተዛዘን፣ አብረን እንኑር፣ ሁሉም ወደ ሐቅ መንገድ ይምጣ፣ መከፋፈል ይቅር በማለት ንግግሬን እቋጫለሁ። አሰሉ ላህ ጀለ ጀላሉሁ አን ዩወፊቅና ሊማ ዩሒቡሁ ወየርዳህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።